ሰላም እንዴት ናችሁ ውድ የማርፋ ቲዩብ ተከታታይ? ዛሬም በሌላ ቪዲዮ ተመልሻለሁ። እስከመጨረሻው ከኔ ጋር ዛና ፈታ ያለን ቆያለን ማለት ነው። ማርፋ ቲዩብ ተጀመረ። ዛሬ ደግሞ መጣናችሁ እንግዲህ በሌላ ይዘት ነው ለየት ታርገን የመጣን። እስቲ ባህላችን ምን ይመስላል? ኦሮሞ ባህል ውስጥ ብዙ አይነት ያለባበስ እንትን አለና እሱን በየቦታው ምን አይነት አለባበስ ይለብሳሉ የሚሉት ብዙ ሁሉንም አላመጣም። ይሆን ያክሩን ይዤ መጥቻለሁ። እንግዲህ ለቻናል አዲስ ሆነች ሰብስክራይብ እንደረሳ ላይክ ያረጋችሁ ቪዲዮ ጀምሮ ለቻናል አዲስ ሆነች ሰብስክራይብ እንደረሳ ኮሜንት ለሳይታችሁን ጻፍ አድርጉልኝ። ወደ ቪዲዮ ኦሮሞ የሸዋ ኦሮሞ ባህል አለባበስ ነው የሚለው ምን ይመስላልስ የሚለውስ ትንሽ እንመልከት። በጣም ነው የሚያምረው። ስማቸውን በዛ ውስጥ ይሄ ነገራችን ያው ሌላ ሰዎችን ስለሚመለከቱት ይሄን ቪዲዮ እንትን ልብሱ የራሱ የሆነ ስም ካለው ስሙን ጻፉልኝ። ከላይ አረጋችሁን ነገር የሚጠቀሙትን ጌጣጌጥ የምትችሉትን ያክል አሁን ከተሳሳትኩ ይሄ የዚህ ባህል አለባበስ አይደለም ካላችሁ እናንተም ያራማችሁኝ ሄዱ። እንቀጥል እስቲ። በጣም ነው የሚያምረው። ያዲፍቻ ደግሞ የጅማ አካባቢ የሚለብሱት ጅማ ኦሮሚያ ባህል አለባበስ ነው። ጅማ አካባቢ የሚለብሱት አለባበሶች አሉና እሱ ምን ይመስላል? የሆነ እንትን ብዙዎቹንም ላላመጣ ይችላል ግን የሆነ ያክሉን ነው ማለት ከሱ የተለየ አለባበስ ሊኖር ይችላል ግን እኔ ያገኘኋቸው መሰብስበው ያመጣሁት እንግዲህ ሌላ ቦታ ይደርሳላችሁ ካሰባችሁ ሼር አድርጉ ሌላ ሰዎችም ባህላችን እንዲያውቁት ማለት ነው። ጅማ አለባበስ ይሄ በጣም የሚያምረው ይሄ ነው። ሌላኛው ደግሞ የከረዩ ኦሮሞ ባህላዊ አለባበስ ከረዩ ማለት በጣም ይቅርታ ስለማላቅ ነው። ከረዩ ከዚህ በፊት ሰምቼ አላቅም ይሄን ስምና የተከባቢ እንደሆነ በዛው እስቲ ንገሩኝ። ወሮኖሽ ገለሰ አሲኖ አርሲዮሽ ገለሰሰላ ኖርማል ቦታው ላይ ሄዶ ያነሰት ፎቶ ይመስለኛል። በጣም የሚያምሩ የምር ራስ የዲቴል ካልቸር ያደረገው አልቦዘ ጠራሰው ምናምን እዚህ ጋር እንትን የሚሉት እዛ ባለ ማለት ብዙ ጊዜ እዚህ እኛ ያለንበት አካባቢ ጉምዝ የሚባሉ በርታ የሚባሉት እንደዚህ ይደረጋሉና ይሄ ማለ እዛ አካባቢ ባህል ነው ወይስ እሷ የልጅ ዳታ ነው? ይሄ ነገር ነው ነው ዘግግ የሆነ ባህላችን በጣም ተመሳሳይነት አለ የምር ነው። አሁን እየሱ የወንዶ አለባበስ ራያ አካባቢ ከፍልደቦታ አለባበስ ጋር ተመሳሳይነት አለ በጣም የየልብሱ ጥለቱ ካለሩ ላም ካልተለያየ ያለባበሱ እንትን በጣም የሚመሳሰል ነው።
ሌላው ደግሞ ቦረና አካባቢ የሚለበሰው ነው። እስቲ ቦረና አካባቢ ምን ይመስላል? ምን መልከት? ሴቶቹን አላውቅም ነበር እንደዚህ እንደሆነ የወንዶችን ምን መስኪ ያው የቦረና ልጅ አይደለች ፎቶዋን ላይ ምናምን ስላየ ነው እንጂ እንደዚህ አይነት አለባበስ አላውቀው ነበር የሴቶቹን ከዚህ ነው በጣም ያምራል ብዙ ተመሳሳይነት አለው ግን ይሄኛው ደግሞ የሱማሌ አካባቢ ከሚደፍስ ጋር ተመሳሳይነት አለው። ወንዶቹ ነው በጣም እስቲ እስካሁን ካያችሁት እስቲ ግን በጣም የተመቻችሁን አይነት ንገሩ። ሌሎቹ ደግሞ እንደዚህ ልብስ ቤት ምናምን ያላችሁ እንደዚህ የራሳችሁ ምርት በራሳችሁ እንትን ማስተዋወቅ ከፈለጋችሁ ዲስክሪፕሽን ላይ ሊንኮች ያሉ ቴሌግራም ኢንስታግራም ማለት በውስጥ መስመር አወሩኝ። እናንተ ያ ፕሮ እንደ ፕሮሞሽን ማለት ነው አረግላችኋለሁ ማለት ነው። እስቲ እንላ ደግሞ ያው ወንም ገበያሽ ላይ የሚጀምረው ግን የተሻለ ነው። ኮሎም የተመቻችሁ ንገሩኝ። ይሄኛው በጣም ያምራል ምትሉት ኮሜንት ላይ ጻፍ አርጉልኝ አብረን እናያለን። በጣም ተመስጬ ያየሁት ነው እና ትዘፋኝ ልጅ መሰለኝ እቺ የምር በጣም በጣም የሚያማምሩ ልብሶች አሉ። ከነሱ የተመቻችሁ ነገር እንግዲህ እንደዚህ ማስተዋወቅ የምትፈልጉ ካላችሁ በውስጥ መስመር አውሩኝ፣ ሊንክ ዲስክሪፕሽን ቦክስ ላይ ታገኛላችሁ። የዛሬው ይሄ ይመስላል። ወይ ክፍል 2 ወይም ነገ ከነገ ወዲያ ይዤላችሁ እመጣለሁ ሌላ አካባቢ። እናንተም የምታውቁት ካላችሁ ቴሌግራም ላይ ላኩልኝ ፎቶዋቸው ማለት ነው። ከዛ ላይ የዚህ ሀገር እንደሆነ በዛ ላኩልኝ ይዤላችሁ እመጣለሁ። የዛሬው ይሄ ይመስላል። እዚህ ጋር መስቀመጥላችሁ ቪዲዮ ያያችሁ ዘና ፈታ ባይ